ሰላም፣ እንዴት ናችሁ? ደህና ናችሁ? ደህና ሰነበታችሁልኝ? ቤተሰቦቼ እንዴት ነው ጤናችሁ? እንዴት ይጠበቃል? እኔ እግዚአብሔር ይመስገን፣ ትንሽ ጉንፋን ይዞኝ ሰንብቶ ነበር። ድምፅ ስቲልም የጎረምሳ ድምፅ ነው የሚመስለው ስትሰሙት፣ እና አሁን ትንሽ ተሽሎኛል። አሁን ዛሬ ይዤላችሁ የመጣሁት ጨጨብሳ በተልባ የቂጣ ፍርፍር በተልባ ወይም ጨጨብሳ በተልባ ማለት ነው ያመጣሁትኝ። አሁን ይሄ ሊጡ እንትን ብሏለን፣ አዘጋጅቻለሁ ሊጡን። እንደምታየት ሊጡ ተዘጋጅቷል። ለጾም ጊዜ በጣም ጥሩ ነው። ለሁላችንም በጾም ጊዜ እንደዚህ ተልባ ምናምን መብላት አሪፍ ነው። ሊጡን አዘጋጅቼዋለሁ። አሁን ምጣዴ እየደመቀ ነው። በጾም ጊዜ ሁሌ እንደዚህ ያደረጉ መብላት ጥሩ ነው። ለቁርስና ለራትም ጥሩ ነው። እንደገና ደግሞ ለመክሰስም አሪፍ ነው። እንደምታዩት እንትን እያረኩት ነው፣ እያስተካከልኩት ነው ከምጣዱ ጋር። ኦኬ፣ አሁን ጠፍጥፈነዋለን። እንከድነዋለን እንዲበስልልን።
بسرلنا نقلبطوها ጾሙም እየተቃረበልን ነው በአንድ ሳምንት ሜቢ 10 ቀን ምናምን መሰለኝ የቀረው ከጃንዋሪ 7 ቀን ከዚህ አንድ 3 ቀን ኦልሞስት ልንጨርስ ምንም አልቀረን ማለት ነው እግዚአብሔር አፋጠነል سلام يا درك سلام يو بدن بمبسلة بسفل تنش بسيحين يو تسلم يكارا لاتب سكال بدن أنا بحاول إني أقرر سؤالاً ما رح أقرر سأ نفرح فرحاً يلي مسلر كتبتي يلي مسلر كنت جيت أنا إنهن من إن أقرر سنا إن سرعات إن فرفرات لما لاتنا أوكي إيشي هون هذا ما قرر سني هذا هنا ቆራረስን እናደርጋለን እንደዚህ የጣጣስን ማለት ነው ቆራረስን እንደዚህ እናደርጋለን
እንደዚህ እየበጣጠስን እናንተ እንዴት ሰነበታችሁ? ሀገር ቤት ያላችሁም ከውጭ ያላችሁም በየዓለም ውስጥ ያላችሁ እንዴት ሆናችሁ ሰነበታችሁ? ደህና ናችሁ ወይ? ጤናችሁ ይጠበቃል? ስራስ እንዴት ይዟችኋል? ቆራርሰዋለን። ቆራርሰን በኋላ የሚያስፈልጉትን ነገሮች አሳያችኋለሁ። የሚያስፈልጉ ነገሮች ሚጥሚጣ ያስፈልገናል። ስጋ ሚጥሚጣ እንጨምርበታለን። የወይራ ዘይት እንጨምርበታለን። ጨው እንጨምርበታለን። ተልባ ግን በቆረጠ ነው ያስፈልገን ማለት ነው። ተልባው ብዙ ነው የምናደርገው። ተልባ በብዛት ነው የምጠቀመው። ደግሞ ተልባ ተልባው ነው። ተልባ እንጨምርበታለን። ብዙ ተልባ ነው የሚያስፈልገው። ተልባውን እንደዚህ እጨምርበታለሁ። ከዛ ምንድን ነው የማደርገው መሰላችሁ? በእጄ ነው ማሸው። እንደዚህ ድብቅ አርጌ እንትን አደርገዋለሁ። ድብቅ አርጌ እጄን ታጥቤ ያለው ንጹህ ነው እጄ። እኔ አገር ቤት አንዴ እንደዚህ ፍርፍር የሰሊጥ ቂጣ ፍርፍር ወይም ጨጨብሳ አንዲት ሴትዮ ሰርታ ብልተኝ እኔ በህይወቴ ውስጥ እንደዛ አይነት ጣፍጦኝ አያውቅም። እኔ ከቤቴ ራሱ ሰርቼ ብሞክረው እንደሷ ምንም አልመጣልኝ። እና በጣም የሰሊጥ ደግሞ በጣም ነው የሚጣፍ። በጣም ነው የሚጣፍጠው። ሞክሩት።
ለቁርስ በጣም አሪፍ ነው ማክሮት ያ በጣም ይጣፍጣል ሽት ስታደርግ በተለይ በጣም ነው የሚጣፍጠው ትብጥ ቀብሮን ተንሲል ተረባው ከቂጣው ጋር በደንብ ሲዋሃድ በጣም ነው የሚጣፍጠው ጾም በሌለ ጊዜ ትንሽ ቅቤ መጨመር ይቻላል ቅቤ ማድረግ ይቻላል ሳይበዛ በትንሹ ግን እንደዚህ ግን በጣም ጤነኛ የሚሆነው ይሄ ነው እንደኔ እንደ ፍላጎቴ ማለት ነው ጤነኛ ይሄ ነው ማሽን መጠቀም ይቻላል ግን እንደዚህ በእጅ የታሸው ነው በጣም የሚጣፍጠው ኦሪጂናል ይባላል ኦሪጂናል እዚህ የሀገራችን ኦሪጂናል እንደዚህ ነው እንጂ የሚጣፍጠው በማሽን ሲፈረፈር በእርግጥ ቀላል ይሆናል ስራው ለኛ ግን የሚጣፍጠን ይሄ ነው ይሄ ይመስላል ቤተሰቦቼ ቂጣ ፍርፍራችን ወይም ጨጨብሳ በጣም ነው ደስ የሚለው ያምራል በጣም ይጣፍጣል ሞክሩት እናንተም እኔ ሁሌ እንደዚህ እያዘጋጀሁ ነው የምበላው ለልጆቼ የምሰጣቸዋለሁ እንደዚህ እያደረኩና ይሄ ነው የሚመስለው ድርቅ ያለ ነው ጥሩ ነው እሺ እንግዲህ ቤተሰቦቼ ከወደዳችሁት ሳብስክራይብ ኮሜንት ላይክ አድርጉ እስከምንገናኝ ድረስ በሰላም ቆዩልኝ ቻው